በኮሮና ቫይረስ ሳቢያ በኢትዮጵያ የሚኖሩ የውጭ ሀገራት ዜጎች ላይ ትንኮሳና ጥቃት እየተፈጸመባቸው መሆኑን በኢትዮጵያ የሚገኘው የአሜሪካ ኤምባሲ አስታውቋል። የውጭ ሀገራት ዜጎች የድንጋይ ድብደባ የተፈጸመባቸው መሆኑን እንዲሁም የትራንስፖርት አገልግሎት እንዳይጠቀሙም ማስፈራሪያ እየተደረገባቸው እንደሆነም ነው ኤምባሲው የገለጸው። ከዚሁ ጉዳይ ጋር በተያያዘ የኢፌዴሪ የጠቅላይ ሚኒስትር ጽህፈት ቤት የኮሮና ቫይረስ ከየትኛውም ሀገር ወይም ዜግነት ጋር የተያያዘ አለመሆኑን ልንገነዘብ ይገባል ያለ ሲሆን የዓለም አቀፉ ማህበረሰብ አካል እንደመሆናችን አንዳችን የአንዳችን ጠባቂዎች ነን ሲልም መልእክቱን አስተላልፏል። የኢትዮጵያ የጤና ሚኒስትሯ ዶክተር ሊያ ታደሰም እንዲሁ የኮሮና ቫይረስ በሽታ ዘር፣ ቀለምና ሃይማኖት የለውም፣ ከየትኛውም ሀገርና ዜግነት ጋር የማይገናኝ እንዲሁም በሽታው በሁላችንም ላይ የመጣ የጋራ ፈተና ነው ብለዋል። ሚኒስትሯ ጨምረው እንዳመለከቱት ይህንን አስቸጋሪ ጊዜ በመተጋገዝና በመረዳዳት በፍጹም ኢትዮጵያዊነት ህዝቡ እንዲያሳልፈው ጥሪ አቅርበዋል። እኛም ከዚሁ ጉዳይ ጋር በተያያዘ የአዲስ አበባ ፖሊስ ኮሚሽን ምላሽ ካለው በሚል የፖሊስ ኮሚሽኑ የህዝብ ግንኙነት ኃላፊ ጋር ብንደውልም ስልክ ባለማንሳታቸው ተጨማሪ መረጃ ማግኘት ሳንችል ቀርተናል። ሆኖም የፌዴራል ፖሊስ ኮሚሽን ይህንኑ ጉዳይ በማንሳት በድህረ ገጹ ባሰራጨው መረጃ ስለ ድርጊቱ መረጃ እንደደረሰው በመጥቀስ ትንኮሳና ጥቃቱ ከኢትዮጵያዊነት ተግባር ያፈነገጠ በመሆኑ ሁሉም ዜጋ ከውጭ ሀገራት ዜጎች ጋር በመተባበር ለቫይረሱ ስርጭት መገታት የበኩሉን ድርሻ እንዲወጣ ጠይቋል። ይህ በእንዲህ እንዳለ ግን ለዚሁ ቫይረስ ስርጭት እየተደረገ ያለውን ጥንቃቄ ለመቃኘት ወጣ ባልንበት ወቅት በውጭ ሀገራት ዜጎች ላይ እየደረሰ ነው ስለተባለው ትንኮሳና ጥቃት አንዳንድ የህብረተሰብ ክፍሎችን አስተያየት ጠይቀናል። ያነጋገራቸው ሪፖርተራችን ፍስሐ ደሳለኝ ነው። ተመልክተን እንመለስ። በጣም የተሳሳተ ነው እኮ ዋናው መታወቅ ያለበት ነገር፣ በዘር በቀለም በሃይማኖት ለይቶ የሚያጠቃ በሽታ የለም። ስለዚህ ሰዎችን በቀለማቸው ብቻ ከበሽታ ጋር ማያዝ በጣም አሳፋሪ ነገር ማለት ዲስገስቲንግ ነገር ነው እና ነጭ ስለሆኑ ፈረንጅ ስለሆኑ እነሱን ለይቶ የሚያጠቃ በሽታ እኛን የሚመረን የለም። ተገቢ ነው ብዬ አላምንም። ምክንያቱም ይሄ በሽታ ማንም ፈልጎት የመጣ አይመስለኝም። ምክንያቱም ካለንበት ዘመን አንጻር በሽታዎች፣ በተለይ ቸነፈር የሚባሉት በሽታዎች በብዛት መምጣታቸው የምንጠብቀው ነው። ነገር ግን የማንም ጥፋት አይደለም። ቻይና በቫይረሱ ከቻይና ቢነሳም ሆን ብለው አምጥተውታል ብዬ ለመቀበል ይከብደኛል። ስለዚህ ሌሎች የውጭ ዜጎች በዚህ በሽታ ስም መጠራታቸው ተገቢ አይመስለኝም። ሰዎችን ደግሞ አይደለም ምንም ጥፋት የሌለባቸውን የበሽታውን ያለባቸውን ሰዎችም ጭምር እንኳን ማግለል ተገቢ አይደለም። ይህ የምንሰማው የምናየው የሚባለው ነገር ማለት ቻይናዎች ምናምን ነገር ስና የሆነ ነገር የምንለው ነገር ልክ አይደለም። ገብተዋል በእኛም ላይ ምናምን ነገር ቢሆን ይሄ በዛ አላስፈላጊ ነገሮችን መጠቀም አስፈላጊ ነው ማን ብዬ አላስብም። እኛ ባህላችንም አይፈቅድም፣ እምነታችንም ደግሞ በጣም እንትን ያለ ነው። ተንከባከቡ፣ የተያዙትን የተጎዱት ተንከባከቡ ይላል እንጂ እንደዚህ ተጽዕኖ ፍጠሩ ምናምን ስድብ በፍጹም የተከለከለ ነው። በፍጹም ማለት ነው። መጀመሪያ አልሰማውም ይሄን ነገር፣ ግን ከዚህ በፊት ቢቢሲ ላይ ምናምን ነገር እንደዚህ አይነት እንደ ቀልድ አይነት ነገሮች ሰምቼ ነበረ። ላይክ ቻይናዎችን እንደ ኮሮና ቫይረስ እስኪመስሉ ድረስ ሲቀለድባቸው ምናምን ነገር ነበረ እና ቻይናዎች ለዛውም ዌርና ቫይረስ የሚል ኮመንት ምናምን ነገር ራሳቸውን እንትን ብሎ አይቻለሁ። እሱ ነገር እንጂ ሀገራችን ውስጥ ነገባ አላወቅኩም። እኔ ይሄ ነገር የሚመጣው ከግንዛቤ እጥረት ነው። አንድ ሰው በሽታንና የበሽታ የተነሳበትን አገር መለየት ካልቻለ የግንዛቤ እጥረት ነው ብዬ ነው የማስበው። ስለዚህ በተቻለ መጠን ሰዎቹን ለማስረዳት ሁኔታው ሰላማዊ እስከሆነ ድረስ ለማስረዳት ሞክራለሁ። ግን እንደዛ እንዲባል አልፈልግም የሚልም ሰው ምናምን ነገር ብሰማ እስካሁን አጋጥሞኝ አያውቅም። በእርግጥ ግን ጥሩ እንዳልሆነና ተገቢ እንዳልሆነ ልናገር ወይ ላስተምር ነው የምችለው። አንድ ልቦና ይስጣቸው ነው የምለው። አለማወቅ ነው አለማወቅ ነው እንጂ ይሄ አጉል እንትን ነው እንጂ ተገቢ አይደለም። ተው ነው የምላቸው። ባያቸው እንትን አላቸውኝ እመክራቸዋለሁኝ። ከዛም ባሻገር ያው እንደሚተውት ተስፋ አለኝ። አሁንም ቢሆን ሚዲያ የሚከታተሉ ከሆነ ቢተውት የተሻለ ይመስለኛል። ጥሩ አይደለም። በቃ ለእኛ ውጭ ያሉት እኛ እዚህ ስላለን እዛ ያሉት የሚደርስባቸው ነገር ማሰብ አለብን። እንደ ዜጋ ላረግ የምችለው ነገር ምንድነው? ይህን ሀሳብ አለመተባበር፣ አብሮ አለመደገፍ፣ አለመስማማት፣ ይህንን ሀሳብ ማውገዝ የኔ ኃላፊነት ነው ብዬ አስባለሁ።